የምኖርባት ሀገር ስሟ ምንድን ነው? ኢትዮጵያ። እርግጠኛ ነሽ? እሺ፣ የኢትዮጵያ ጠቅላይ ሚኒስትር ማን ነው? አላኮ አቢ ሞክሪ። ማን አቢ። ጎበዝ ጎበዝ። እሺ፣ የኢትዮጵያ ፕሬዝዳንት ማን ነች? አላኮ ሞክሪ አላኮ ሞክሪ። እሺ ነይ። እሺ፣ የኮሮና መድኃኒት ምንድን ነው? መድኃኒት የኮሮና መድኃኒት ምንድን ነው? አላኮ እንዴ፣ ሁሉንም አላውቀውም ነው እንዴ? ሞክሪ አላኮ። እሺ፣ ኮሮና እንዳይዝሽ ምንድን ነው የምታደርገው? እጄን በሳሙና ለመጣት። ትታጠቢያለሽ? አዎ። እሺ፣ ኮሮና ከየት ነው የመጣው? ከቻይና። እርግጠኛ ነሽ? ቻይና የት ነው የምትገኝ? እሳ ሩቅ ቦታ። ሩቅ ቦታ የት ነው? ሩቅ ቦታ እሳ ማቶ። እሺ፣ አይን የት አለ? ያንቺ አይን የቱ ጋር ነው ያለው? እሺ፣ አፍንጫሽ፣ ጥርስሽ፣ ጆሮሽ? እሺ፣ አሁን ተረትና ምሳሌ ጠይቅሻለሁ። እኔ ካልኩ በኋላ ትያለሽ። እሺ። በበግ ቤት በግ ገባ። በበግ ቤት በግ ገባ። በበግ ቤት በግ በጋ። በበግ ቤት በግ ገባ። አልችለውም እሱ። አልሽ እኮ በይ። በበቢክ በካ። እሺ። ቴሌኮሙኒኬሽን። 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 እሺ። የቆጡን ወርድ ብላ የብብቷን ጣለች። የብብቷን ብላ ብልቷን ጣለች። እሺ። የእነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ። የቶሎ ቶሎ ቤት የሰንባ ቶሎ ቤት። እሺ። ራሴን በላሴ። ራሴን በራሴ። አፌን በምላሴ። አፌን በምላሴ። ካላቆለጳጰስኩት። ካላበላለስቱስ። ካላበላለስቱስ። ማን ያቆለጳጰስልኛል? ማን ያቆለጳጰስልኛል? ማን ያቆለጳጰስልኛል?